ሰላም እንዴት ናችሁ? ዛሬ ስለ ኤስኪዩኤል ዳታቤዝ ላንጉዌጅ በተወሰነ መልኩ አሳያችኋለሁ። ኤስኪዩኤል ማለት ዳታቤዛችንን ማኔጅ ኤንድ ሪትራይቭ የምናደርግበት ላንጉዌጅ ነው። አብሪቬሽኑ ስትራክቸርድ ኪ ላንጉዌጅ የሚለውን ነው የሚይዘው። ሶ ዚስ ላንጉዌጅ በዋናነት የምንጠቀመው ዳታቤዛችንን ኦፕሬት ለማድረግ ነው። ዳታቤዝ ማለት ኖርማሊ የመረጃ ቋት እንደማለት ነው። ሶ ባይ ዩዚንግ ኤስኪዩኤልን በመጠቀም ክሬት ማድረግ እንችላለን። ወይዘር ዳታቤዝ ሊሆን ይችላል፣ ቴብል ሊሆን ይችላል፣ ዲሊት ማድረግ እንችላለን። ኤንድ ዳታዎችን ሰሌክት እና ሪትራይቭ ልናደርግ እንችላለን። ኤንድ ስትራክቸሩንም ዳታውንም ሞዲፋይ ልናደርግ እንችላለን ማለት ነው። ሶ እነዚህ ነገሮች ለማድረግ ኤስኪዩኤል እንጠቀማለን ማለት ነው። ሶ ኤስኪዩኤል ኮማንዶቹ በሶስት ነው የሚከፈሉት። ዋናዎቹ ግን ሁለቱ ናቸው ብዙ ጊዜ የምንጠቀምባቸው ዲዲኤል፣ ዲኤምኤል እና ዲሲኤል የሚባሉ የኮማንድ አይነቶች አሉ በኤስኪዩኤል። ዲዲኤል ማለት ወይም ደግሞ ዳታ ዴፊኒሽን ላንጉዌጅ ማለት ኖርማሊ የዳታቤዛችን ስትራክቸር ዲፋይን የምናደርግባቸውን ኮማንዶች የሚይዝልን። ለምሳሌ ክሬኤት፣ አልተር እና ድሮፕ የሚሉትን ኮማንዶች የሚይዝልን ነው ማለት ነው። ሶ ባይዝን ክሬኤት የሚለውን ኮማንድ በመጠቀም ቴብልን እና ዳታቤዝን ክሬኤት እንድናደርግ የሚያስችለን ኮማንድ ነው ማለት ነው። አልተር የሚባለው ኮማንድ ደግሞ አፍተር ክሬኤት ካደረግን በኋላ ቴብላችን ሊሆን ይችላል ወይም ዳታቤዛችንን ስትራክቸሩን ለመቀየር አልተር የምናደርግበት ኮማንድ ሲሆን፣ ድሮፕ ማለት ስሙ እንደሚያመለክተው ድሮፕ ማለት ቴብልን ወይም ዳታቤዝን ዲሊት ሙሉ ለሙሉ ዲሊት የምናደርግበት ኮማንድ ነው ማለት ነው። ሁለተኛው ኮማንድ ዲኤምኤል ወይም ደግሞ ዳታ ማኒፑሌሽን ላንጉዌጅ የሚለው ነው። ዳታ ማኒፑሌሽን ስራ ነው የምንሰራው እዚህ ጋር እንትኑ ምንድነው የሚያመለክተው ዳታ ማኒፑሌሽን ነው የሚለው። ሶ ሰሌክት ልናደርግ እንችላለን ከቴብላችን ውስጥ ዳታዎችን ሰሌክት ልናደርግ ዘን ቴብላችን ውስጥ ዳታ ኢንሰርት ማድረግ እንችላለን። ሌላው ቴብል ውስጥ ያሉትን ዳታዎች አፕዴት ልናደርግ እንችላለን። አራተኛው ደግሞ ዲሊት የምናደርግባቸው ነው። እንግዲህ እዚህ ጋር ዳታ ዴፊኒሽን ላንጉዌጅ ላይ ያለው ድሮፕ ቴብሉን ወይም ዳታቤዙን በአጠቃላይ ነው ድሮፕ የሚያደርገው ስትራክቸሩን ማለት ነው። እዚህ ጋር ግን ዳታ ማኒፑሌሽን ላንጉዌጅ ውስጥ ያለው ዲሊት ኮማንድ ምን የሚጠቅመው በቴብል ውስጥ ያሉትን ዳታዎች ዲሊት ለማድረግ እንጠቀምበታለን ማለት ነው። ሶስተኛው እና ብዙም ጊዜ ጥቅም ላይ ሁለቶቹ ዋናዎቹ ናቸው። ሶስተኛው እና አድቫንስድ ዳታ ቤዝ ማኔጅመንት ሲስተም መስራት ሲፈልጉ ግራንት እና ሪቮክ የሚሉትን ኮማንዶች የሚይዝልን ዲሲኤል ወይም ደግሞ ዳታ ኮንትሮል ላንጉዌጅ የሚል ኮማንድ አለ። ግራንት የሚለው አንድ ዩዘር ወይም አንድ ዳታቤዝ ላይ ወይም አንድ ዳታቤዝ ላይ የሆኑ ዩዘሮችን አክሰስ እንዲያደርጉት ፕሪቪሌጅ የምንሰጥበት ኮማንድ ነው ግራንት ማለት ነው። ሶ የሆነ ፕሪቪሌጅ ግራንት ካደረግንላቸው ወይም ዩዘር ኔም እና ፓስወርድ ክሬት አድርገን የሆኑ ዩዘሮችን ያን ዳታቤዝ ወይም ደግሞ ቴብል አክሰስ እንዲያደርጉት ፕሪቪሌጅ የምንሰጥበት ኮማንድ ሲሆን፣ ኢን ዘ ኦፖዚት ደግሞ በተቃራኒው ሪቮክ የሚለው ምንድነው የሰጠነውን ግራንት ወይም ደግሞ የሰጠነውን ፕሪቪሌጅ የምናነሳበት ኮማንድ ነው። ለምሳሌ ለሆነ ዩዘር ኤ ስቱደንት የሚል ዳታቤዝ ቢኖረን ወይም ደግሞ ስቱደንት የሚል ቴብል ቢኖረን ያን ቴብል አክሰስ እንዲያደርገው ወይም ደግሞ ዳታቤዙን አክሰስ እንዲያደርገው ካደረግን ዘን ከተወሰነ ጊዜ በኋላ ያ ዩዘር ፕሪቪሌጁን ልናነሳበት እንችላለን ማለት ነው። ሶ ያ ሪቮክ የሚል ኮማንድ ተጠቅመን ነው ማለት ነው ፕሪቪሌጁ የምናነሳው። ሶ እነዚህ ሶስቱ ታይፕስ ኦፍ ኮማንዶች ኤስኪዩኤል ላይ ኮመን ናቸው ማለት ነው። እነዚህን ላይ ነው ኢንተረስተን የምንማማረው። ሶ ይሄን ካየን ቀጥታ ወደ ኤስኪዩኤል የምንሰራበት እንትን እንገባለን። ማይክሮሶፍት ኤስኪዩኤል ሰርቨር ነው የምንጠቀመው በዋናነት። ሶ ዌዘር 2008 ሊሆን ከ2005 ጀምሮ ሊሆን እናንተ ላይ ያለው እኔ ጋር የጫንኩት 2014 ነው። ማይስኩኤል ሰርቨር 2014 ነው የጫንኩት። ዞሮ ሰራራቸው እናንተ ናችሁ ተመሳሳይ ስለሆነ እናንተ 2008 ሊሆን 2012 2014 ኢቭን ከዛ ወዲህ ማያመጣለ እሱን እንገባለን ማለት ነው። ሶ
አውቶማቲካሊ እንትኑ ማይስኩል ሰርቨር ስቱዲዮአችንን እንከፍታለን። ስንከፍተው ይሄን ነው የምናገኘው። ፕሮግራም ውስጥ ገብተን ስንከፍተው ይሄን እናገኛለን ማለት ነው። ሶ የመጀመሪያው ፋንክሽናችን የሚጠይቀው ምንድነው? ኮኔክት እንድናደርግ ነው። ወደ ሰርቨራችን ኮኔክት እንድናደርግ ይጠይቀናል። እዚህ ጋር እንደምታዩት የኮምፒውተሩ ስም ነው። ኖርማሊ ብሮዝ አድርጋችሁ እዚህ ጋር እንትሩ ማየት ትችላላችሁ። የኮምፒውተራችሁ የእናንተን ኮምፒውተር ስም እንትን ማለት ትችላላችሁ ማለት ነው። ሶ ቢፎር ዛት ግን ኮኔክት ለማድረግ ኮምፒውተሩን በአድሚኒስትሬተር ፕሪቪሌጅ ወይም በአድሚኒስትሬተር አካውንት መክፈት ይኖርባችኋል። አዘርዋይስ ሊያስቸግራችሁ ይችላል ማለት ነው። ኮኔክት ስትሉት ኮኔክት ሊያደርግላችሁ ይችላል ማለት ነው። እኔ ኮኔክት አደረኩት። እዚህ ጋር ኮኔክት አደረገ ማለት ነው። ከዛ በኋላ ምንድነው የምንገባው? እንግዲህ የመጀመሪያው ዳታቤዝ ክሬት ማድረግ ነው የሚቀርመው። ዳታቤዛችን ክሬት ካደረግን በኋላ ቴብሎችን ክሬት አድርገን የተወሰኑትን ለማየት እንሞክራለን ማለት ነው። ፈርስት ኦፍ ኦል ለዛሬ የምናየው ምንድነው እንዴት ዳታቤዝ ክሬት ማድረግ እንችላለን፣ ዘን እንዴት ቴብል ክሬት ማድረግ እንችላለን የሚሉትን ነገሮች ለማየት እንሞክራለን ማለት ነው። እዚህ ጋር እንደምታዩት በሁለት አይነት መልኩ ዳታቤዝ ክሬት ልታደርጉ ትችላላችሁ። ዳታቤዝ የሚለው ላይ አለ ኖርማል ኒው ዳታቤዝ ብላችሁ በሚመጣላችሁ ዲያሎግ ቦክስ ላይ እንዳለ ኖርማሊ በዩዘር ግራፊክሱ ግራፊካሊ ወይም ደግሞ ማኑዋሊ ክሬት ልታደርጉ ትችላላችሁ። እዚህ ጋር ዳታቤዝ ስም መስጠት ነው። የሆነ ዳታቤዝ ዋን ብለው ዘን ስም ሰጠሁት፣ ዘን ኦኬ ብለዋለሁ ማለት ነው። ይሄ ማኑዋሊ ለዚህ ጋር ዳታቤዝ ዋን የሚል ዳታቤዝ ክሬት አደረኩ ማለት ነው። ይሄኛውን ልደልተው። እኔ ክሬት ማድረግ የምፈልገው በኮማንድ ነው። ኖርማሊ እሱ ላይም ስለሆነ ፎከሳችን ኮማንድ ክሬት ለማድረግ እዚህ ጋር ከላይ ከቱል ቦክስ ውስጥ ከቱል ሜኑ ጋር ኒው ኪሪ የሚለውን መክፈት ነው። ሶ ኒው ኪሪ ስለው እዚህ ጋር ይሄን አመጣልኝ ማለት ነው። ሶ ባይ ዩዚንግ ኮማንድ ዳታቤዝ ክሬት የምናደርግ ኮማንድ ምንድነው? ጅረት ምልክቷ ኮሜንት የምናደርግበት ነው። ያኛውን ኤክስኪዩት ያደርገው ማለት ነው። ሶ ክሪኤት ዳታቤዝ ኮማንድ ይሄኛው ኮሜንት ነው። ያው ዲስክሪፕሽን ግልጽ እንዲሆንላችሁ ብዬ ነው። ሶ ኮማንዱ ምንድነው የሚሆነው? ክሪኤት ዳታቤዝ እንላለን። ዘን የዳታቤዙ ስም ለምሳሌ ቱቶሪያል ዲቢ የሚል ስም ሰጠሁት። በቃ ይሄን ጨረስኩ ማለት ነው። ይሄኛውን ኤክስኪዩት ማድረግ ዳታቤዙን ክሬት እንዲሆን ያደርገዋል ማለት ነው። ሶ ሌላ ኮማንድ ስለሌለ ዝም ብዬ ሴሌክት ማድረግ ሲያስፈልገኝ እዚህ ጋር ሁለት ነገሮች አሉ። ፓርስ የምትል እና ኤክስኪዩት የምትል ነገር እሷን ፓርስ የምትለው ይሄ ኮማንዱ ኤስኪዩኤሉ ያስገባችሁት ኤስኪዩኤል ኮማንድ ትክክል ነው ወይ ነው፣ ስትራክቸሩ ትክክል ነው ወይ የሚለውን ይነግራችኋል። ኮማንድ ኢዝ ኮምፕሊት ሰክሰስፉሊ ካለ ዩር ሲንታክስ ኤረር የለበትም ማለት ነው። ሌላ ችግር ግን ሊኖርበት ይችላል። አክቹአሊ ግን በሲንታክስ ደረጃ ኤረር እንደሌለበት ያሳያችኋል ማለት ነው። ለምሳሌ እዚህ ጋር አሁን ሌላ ብለው እንዲሁ ኖርማሊ እንትኑን ሳላይ እና ፓርስ ብትሉት ኤረር እንዳለበት ያሳያችኋል ማለት ነው። ሶ ኦብጀክት ይሄ የሚባል ኦብጀክት ግልጽ አይደለምና ትክክል አይደለም ነው የሚላችሁ ስፔሊንግ ስላሳሳኩ ማለት ነው። ኪወርዶቹን ወይም ደግሞ ኮማንድ ላይ ያሉ ኪወርዶችን ስፔሊንግ ማሳሳት የለባችሁም። ዳታቤዝ፣ ቴብል፣ ኢንሰርት፣ ክሬት፣ አፕዴት ምናምን የሚሉትም ማለት ነው እንትን ማለት የለባችሁም። ሶ ይሄ ትክክል ከሆነ ኤክስኪዩት አድርገዋለሁ። ኤክስኪዩት ማለት ቱቶሪያል ዲቢ የሚለውን ዳታቤዝ ክሬት አድርግልኝ ነው። እዚህ ጋር እንደምታዩት እነዚህ ዳታቤዝ ናቸው። እዚህ ውስጥ ይገባልኛል ማለት ነው። ኮምፕሊት ሰክሰስፉል ያለ እዚህ ጋር በኮማንድ ከሆነ እዚህ ጋር ዳይሬክት ላይ ያመጣ ይችላል። ሪፍሬሽ ስታደርጉት ይመጣል። ራይት ክሊክ ሪፍሬሽ። አሁን እዚህ ጋር የኛ ዳታቤዝ እዚህ ጋር መጣልን ማለት ነው። ከዛ በኋላ ዳታቤዝ ክሬት ካደረግን በኋላ የሚቀጥለው ምንድነው? ቴብል ነው የሚያስፈልገን። ቴብል ክሬት ለማድረግ የምንጠቀምበት ሲንታክስ ቴብል ክሬት
ሲንታክሱ ምንድነው? ክሪኤት የምትለዋ ኮማንድ ትቀርማለች። ዘን አሁን ክሪኤት ማድረግ ምንድነው? ቴብል ነው። ቅድም ዳታቤዝ ባልኩት ቦታ ቴብል እለዋለሁ። ዘን የቴብሉ ስም ፎር ኤግዛምፕል ስቱደንትስ የሚል ቴብል ስም ሰጥቶት። ዘን ቴብል ክሪኤት ስናደርግ ደግሞ አንድ ቴብል ቢያንስ አንድ ኮለምን እና አንድ ሮ ሲኖረው ነው ቴብል ሊሆን የሚችል። ሶ የኮለመኖቹን ወይም ደግሞ ፊልድ የምንላቸው ማለት ነው። የአንድ ቴብል የኮለመኖቹ ሄዲንጎች ፊልድ ይባላሉ። ወይም ሶ ፊልዶቹን ወይም የኮለመኖችን በቅንፍ ውስጥ አስገባለታለሁ ማለት ነው። ክሬኤት ቴብል ብላችሁ የቴብሉ ስም ዘንድ ቅንፍ ከፍታችሁ በቅንፍ ውስጥ የኮለመኖችን ሊስት ማድረግ ነው። ኮለምን እዚህ ጋር ምን ይቀጥላል? ኮለምን ኔም ዘን ሲንታክሱን ነው የምላችሁ። ኮለምን ኔም ዘን ዳታ ታይፕ ነው የምታስገቡልን። ይሄን መያዝ አለባችሁ ማለት ነው። እዚህ ጋር ዳታ ታይፑ ኢንቲጀር ካልሆነ በቅንፍ ውስጥ ዳታ ታይፕ ካላችሁ በኋላ በቅንፍ ውስጥ ምን አለ? ሳይዝ ለምሳሌ ካራክተር ከሆነ ምን ያህል ሳይዝ፣ ከዛ ኮማ እያደረጋችሁ በዚህ መልኩ እንትን ማለት ነው። ሲንታክሱ ይሄን ይመስላል። አሁን ሊስት እናድርገው። ለምሳሌ አይዲ የሚል ፈርስት ኮለምን ኔም ቢኖረው ኢንት that means ኢንቲጀር ለማለት ነው። ኢንት ነው ዳታ ታይፑ። አሁን የኮለምኑ ስም ኮለምን ኔሙ አይዲ ነው፣ ዳታ ታይፑ ኢንት ነው። ኢንቲጀር ከሆነ ዳታ ሳይዝ ስፔሲፋይ ማድረግ አይጠበቅብኝም። ከዛ አንድ ኮለም ሰጥቶት ከዛ ሁለተኛው ለምሳሌ ሁለተኛው ኮለም ኔም ፈርስት ኔም ልለው እችላለሁ። ዳታ ታይፕ የዳታቤዝ ላይ ስናወራ SQL ላይ ስናወራ ብዙ አይነት ዳታ ታይፖች አሉ። ኢንቲጀር ኢንት የምንለው አለ፣ ካራክተር አለ ወይም ካር ወይም ቫርካር የምንለው አለ፣ ዴት ታይም ሊሆን ይችላል፣ መኒ ምናምን። እነሱን በሂደት እናያቸዋለን። ለምሳሌ ፈርስት ኔም ሊሆን የሚችለው ካራክተሮችን ነው የሚቀበለው። ስለዚህ እንደዚህ ካር ልለው እችላለሁ። ካራክተር ብዬ በቅንፍ ውስጥ 50 ካራክተሮችን እንዲቀበል እንደዚህ ልሰጠው እችላለሁ ማለት ነው። የካራክተር የተለያየ ቫሪዬሽን አለው። ለምሳሌ ካራክተር ካር የምንለው ሞር ሾርት ለሆኑ ሌንግዝ ላላቸው ሞስትሊ አንድ ሲሆን ለምሳሌ ካር ልንለው እንችላለን። ግን በርከት እያለ ሲሄድ ግን ቫርካር ልንለው እንችላለን ማለት ነው። 50 ቫርካርም ቫሪያብል ሳይዝ ማለት ነው። ቫሪያብል የሆኑ የካራክተር ሳይዞች ሊይዝ ይችላል ማለት ነው። እና ሶስተኛው ላስት ኔም በተመሳሳይ ቫርካር ይሄኛው ነው 50 ልበለው። ሌላ በርዝ ዴት የሚለውን በርዝ ዴት ቢኖረኝ ዴት የሚል ዳታ ታይፕ አለ። ዴት ካል ሳይዙን ስፔሲፋይ ማድረግ አይጠበቅብኝም። ዲፓርትመንት አንድ ስቱደንት ምን ዲፓርትመንት ነው የሚማረው እንደሚማር ለማወቅ ቫርካር ልበለውና ቫርካር ሶሪ እኛውን 100 ላድርገው ይበቃናል። አሁን ለመጀመሪያ ያክል ይሄን ከሰራን ይበቃናል። እዚህ ጋር በኋላ ስለ ፕራይመሪ ኬይ ፎሪን ኬይ እናያለን። የአንድ ቴብል ክሬት የምናደርግበት ሲንታክስ በአጠቃላይ ይሄን ይመስላል ማለት ነው። አሁን ይሄን ኤክስኪዩት ብታደርጉት ዳይሬክትሊ ቴብሉ ክሬት የሚደረገው እዚህ ዳታቤዝ ውስጥ አይደለም። ያ እንዲሆን ምን ማድረግ ይኖርብናል? እዚህ ጋር አይታችሁት ከሆነ እዚህ ጋር ሪፖ ሰርቨር ቴምፕ ዲቢ የሚለው ይሄኛውን ነው ሴሌክት ያደረገው ማለት ነው። ይሄ እንዲሆን ይሄን መቀየር ይኖርባችኋል። ወይም ደግሞ ይሄኛው ቱቶሪያል ዲቢ የሚለውን ሴሌክት ማድረግ ይኖርባችኋል። ወይም ደግሞ እዚህ ጋር አንድ ኮማንድ ትጨምሩላታላችሁ። ዩዝ ብላችሁ ቱቶሪያል ዲቢ
የሚል እንጨምርበታለን ማለት ነው። ይሄኛውን አንድ ላይ ኤክስኪዩት ስናደርገው መጀመሪያ ይሄኛውን ሰሌክት ያደርግልናል ማለት ነው። ዩዝ ቱቶሪያል ዲቢ የሚለውን ቱቶሪያል ዲቢ ውስጥ ገብተህ ወይም ደግሞ ይሄኛውን ተጠቅመህ እንደማለት ነው። ከዛ ይሄኛውን ሰሌክት ካደረገ በኋላ የሚቀጥለውን ኮማንድ ኤክስኪዩት ያደርገዋል ማለት ነው። ይሄኛው ምንም አይነት ሲንታክስ ችግር የለበትም። በነገራችን ላይ ሲንታክስ ችግር ካለበት የሆነ መስመር በቀይ ምናምን ያሳያቸዋል። ሶ ቀጥታ ወደ ኤክስኪዩት ማድረግ እንሄዳለን ማለት ነው። እንግዲህ እዚህ ውስጥ ማግኘት ይኖርብናል ቴብላችንን። ሪፍሬሽ እናድርገውና እዚህ ጋር ይሄን ቱቶሪያል ዲቢ የሚለውን ስትመርጡት ምን የሚል ኦፕሽን አለ? ቴብልስ የሚል ኦፕሽን አለ። ሶ ቴብልስ ውስጥ ምን አለ? ዲቢኦ ስቱደንትስ ዳታቤዝ ኦብጀክት ስቱደንትስ የሚል ቴብል እናገኛለን ማለት ነው። ሶ ይሄኛውን ከፍታችሁ ዲዛይኑ ማየት ትችላላችሁ። ጀስት እኛ እዚህ ጋር የሰጠነው እንትኖች ይኖራሉ። ወይም ደግሞ እቺኛዋን ከፍታችሁ ኮለምኖቹን ብታዩቸው ጀስት ኢንቲጀር አለ፣ ፈርስት ኔም፣ ላስት ኔም፣ በርዝ ዴት እና ዲፓርትመንት የሚሉ ኮለምኖቹን ይዟል ማለት ነው። በቅንፍ ውስጥ በዳታ ታይፑ ኢንት ነል የሚለው ነል ማለት ባዶ ነው። እዚህ ጋር እንትኖች አሉ ኮንስትሬንት የምንላቸው በኋላ እናያቸዋለን። ነል ኖት ነል ምናምን የሚሉት ነገሮች ምን አለ። አሁን ይሄ ቴብል ነል ባይ ዲፎልት ከዳታ ታይፕ በኋላ ምንም ስላላስገባሁለት ነል የሚል ራሱ በዲፎልት ሰጥቷል። ዳት ሚንስ ይሄ ኮለምን በኋላ ዳታ ስናስገባ ባዶ መሆን ይችላል እያለ ነው ማለት ነው። ሶ ሁሉንም ባዶ አድርጌ ከዘለልኩ ምንም ዳታ ክሬት ማድረግ ስለማያስፈልግ አትሊስት አንደኛውን ሪከርድ ኖት ነል ብንለው ባዶ መሆን አይችልም ማለት ነው። የግድ አይዲውን ማስገባት ይኖርብናል ማለት ነው። እንደዚህ ያደርጋችሁ ለሌሎቹም መስጠት ትችላላችሁ። ኖት ነል እዚህ ጋር ኖት ነል ሌሎቹ ይሁን ብዬ እንትን ካረኩ ሶ ይሄኛውን ኤክስኪዩት ለማድረግ የግድ ይሄን ዲሊት ማድረግ ይኖርብኛል። ለጊዜው ነው። በኋላ እንዴት እዛው ላይ አፕዴት አልተር እያደረገ እንዴት እንደምንሰራው እናያለን። ለጊዜው ግን መጀመራችን ስለሆነ በዚህ መልኩ እንትን እንበለው። አሁን ኦልሬዲ ይሄኛውን ስለመረጠልን ይሄኛውን ኤክስኪዩት ማድረግ አይጠበቅብንም። እዚህ ጋር ቱቶሪያል ዲቢ የሚለውን መርጦልናል ማለት ነው። እዚህ ጋር ሪፍሬሽ ብናደርገው ይመጣል ማለት ነው። አሁን ኮለምኖቹን ብታዩዋቸው አይዲ ኢንቲጀር ሆኖ ኖት ነል ነው። ፈርስት ኔም እና ዴት በርዝ ዴት ኖት ነል ይሆናል ማለት ነው። ኦኬ ይሄንን ካየን ኔክስት እንዴት እዚህ ቴብል ውስጥ ዳታ ኢንሰርት ማድረግ እንችላለን የሚለውን እንቀጥላለን። አመሰግናለሁ። ተከታታይ ቪዲዮዎችን ስለምለቅ እነሱ እንዲደርሷችሁ ሰብስክራይብ አድርጉት።